ይሄኛው ያው ቀድም سنል እንደስናወራ እንደነበረው ማለት በታሪክ ስናነሳ እንደነበረው ይሄ ቅዱስ ይምራነ ክርስቶስ ይሄ ቤተክርስቲያን የተሰራው በኖዋ መርከብ አምሳል ሆኖ ከባህር ላይ ለመሆኑ ምሳሌ ነው። ይሄም መሸፈን ይችላል ነበር ነገር ግን ቀድም እንዳልነው ትውልዱ በኋላ የሚመጣው ትውልድ አሳውያን ነቢያት ስለሆኑ የታለ ውሸት ነው ከማለት አንጻር የተረጉማለት በሚል ይህንን ምልክት ያው ይህን እንደምናየው ይህን ምልክት ከባህር ላይ ለመሰራቱ ምልክት ይዚህ ለምልክት ያክል ቅዱስ ይምራነ ክርስቶስ እግዚአብሔር ጥበብ ሰጥቶት ያቆየው ነው ማለት ነው። ይህ በስማው ወሎ መንፈስ ቅዱስ አዶ አምላክ ቢመጠን ግርም ተዛት የለት ወሱ ተዛት ሰዓትን ተባት ይወርድ መንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች በእያላችሁበት የዓለም ዳርቻ ሰላም ፍቅር ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ ይጀምራል፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። ዛሬ አንድ በጣም እጅግ አስደናቂ በባህር ላይ የተሰራ ትልቅ ቤተክርስቲያን ገዳም እንዲሁም የበረከት ቦታ ላስጎበኛችሁ ነው። የት ነው? ከቆይታ በኋላ እንመለሳለን። መልካም ቆይታ። እንግዲህ አሁን የምንገኘው በዛጉዌ ስርወ መንግስት 11 ነገስታት ነክሷል። ከ11ዱ ደግሞ አራቱ ቅዱሳን ነገስታት ናቸው። ከኚህ ከአራቱ ቅዱሳን ነገስታት መካከል ደግሞ ቅዱስ ይምራነ ክርስቶስ በረከታቸው ይደርብንና አሁን የምንገኘው ቅዱስ ይምራነ ክርስቶስ ቤተክርስቲያን ደጃፍ ላይ ነው። ውስጥ ገብተን በጣም እጅግ በጣም ለአይምሮ የሚደንቁ ብዙ ነገሮችን እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ምለው እኔ ምን ያህል በንቲ ስለሽዋለ እንዲሁም ሚካያስ ተሾመ ከይምራነ ክርስቶስ ቤተክርስቲያን ደጃፍ ላይ ወደ ውስጥ ገብተን ፕሮግራሞችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ቻናላችን ኢቲአርት ሚዲያ ነው። ቻናሉን ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እንዲሁም እንዲህ አይነት በጣም እጅግ አስደናቂና ግሩም ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደውል ምልክቱን መጫናችሁን አይርሱ። እንዲሁም ደግሞ ሁሌ የኛ ቪዲዮ ስንለቅ እናንተ ጋር እንዲደርስ የኢቲአርት ሚዲያ ቋሚ አባል መሆን የምትፈልጉ ደግሞ ሜምበርሺፕ የሚለውን ጆይን የምትለዋን በተን በመንካት ጆይን በማድረግ በወር ከ3 እስከ 9 ዶላር በመክፈል የኢቲአርት ሚዲያ አባል ቤተሰብ እንዲሁም የኢቲአርት ሚዲያ ደጋፊ መሆን ትችላላችሁ። ኢቲአርት ሚዲያን ወደ ቴሌቪዥን እንዲሁም ወደ ትልቅ ደረጃ በሚናሳድገው ጥረት ውስጥ በሱፐር ቻት በሱፐር ስቲከር የምትችሉትን ድጋፍ አድርጉልን። አሁን ወደ ውስጥ ገብተን እጅግ አስደናቂ የሆነውን ነገር እናስጎበኛችኋለን። አብራችሁን ቆዩ። መልካም ቆይታ። ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ለዚህ ቦታ ያደረሳችሁ አምላክ የጻድቁን በረከት ለመቀበል ያደረሳችሁ አምላክ የተባረከ የተመሰገነ ይሁን። ያው እንግዲህ የምናወራው ቤተ ክርስቲያን አባታችን ቅዱስ ይምራነ ያነጹ ነው። ይህ ቤተ ክርስቲያን እንደምናየው በ11ኛው ክፍለ ዘመን የተሰራ ነው። ይምራነ ክርስቶስ የአክሱም ንጉሥ አጼ ናር ይባላሉ። አጼ ናር መሰወርቅ ወለ መሰወርቅ ዛጉዌ ናግታ ግርማ ስዩም ዛን ስዩም ጠንጦን ወልዳለ ማለት ነው። ግርማ ስዩም የቅዱስ ይምራነ ክርስቶስ አባት ነው። ዛን ስዩም ላሊበላና ገብረ ማርያም ገብረ ማርያምና ኮቶላ ጠንጦን ገብረ መስቀል ገብረ መስቀል አቡነ አሮ ትውልድ አድርጋቸው ነው ይመስላል። የዛጉዌ ስርወ መንግስት 11 ናቸው። 11ዱ 40 ነግሰዋል። ከ11 ደግሞ አራቱ ናቸው። ከአራቱ ደግሞ የመጀመሪያ ቅዱስ ይምራነ ክርስቶስ ናቸው። ሁለተኛ ገብረ ማርያም፣ ሶስተኛ ላሊበላ፣ አርሴማና ኮቶላ ናቸው። እነዚህ ቅዱስም ንጉስም ቄስም አንድ ናቸው ማለት ነው። እና ይምራነ ክርስቶስ በመንፈስ ቅዱስ ያደጉ አባት ናቸው። በ17 ዓመታቸው ኢየሩሳሌም ሊሄዱ እግዚአብሔር አዟቸዋል። ኢየሩሳሌም 40 ዓመት ቅዱስ ፍራ እየመራ አርማ እያጠመቁ አጋንንት እያባረሩ ጸሎታቸው በማን እያዳኑ ነዳያን እየረዱ በዛች ቦታ ኖረዋል። ከኖሩ በኋላ እግዚአብሔር ተገጾ ወራጅ ይምራነ ክርስቶስ ወደ አገር ተመለስ ታቿ ባህር ላይ ዋሻ ግጻት ምትባል ጥራተ ማግኛት
تانس آلو تنگرو آچوان ورزدی بوتا بمنس قدوس یه تمرو قدوس رو ایجی مر آچو تبا یه بلاکا چورو فیلنو ورزدی بوتا متو ورزدی بوتا سیمتو زازی تبالج هزی سردس کلو بطر ناتی هاولت تامت چو بوتا رجال بولو بزداش بوتا لی هاولت تامت برنکوان سونا یاگر گل با قدس نامن سرنا نروان کنور بو حالا خلق زیگ زیار گلت ادا چوان تلو سیادرگو کرمگ زیاد سلطا چی درسار ورزی بوتا ورازی برهان اکتوس تا چوان هلا واشا قصات من تبات هان نتارو رزی بوتا بتا رزی بوتا سی بوتا اکاویو مسر توحانو یا لرد بس بوتا لی تلق باہر آلو نوحان نواشا ملتی نبرو ستلو سدمو آمن کو باہر نبرو باتی یا آگان تبوتا نبرو تاوسی ملک بسی نبرو کو بتاچ سمانے کندیمیون تورا تا چو نتورا ہے دکوارا یا آمن کو باہر نبرو بس دی بوتا آمانو تا مستگاری بوتا نبرو یہ مرحانہ کرتوس رزی بوتا لیانو سلو آگان تو چو انیا آنو لکم کنیا بوتا آنو تا آنو بلتك ترى تو أهون تنستوان إبراهيم نكتوس ورجع زيارة صليوان وأجان في بارتو من بس الله تنو بدل الله سر بارو سالي إبراهيم نكتوس إخزيابير كده شو قصرنا كده طرف عيل جبريل رد على الكل لا تشوا إخزيابير الكل لا تشوا ينستاوس نكدس نقدس إبراهيم نكتوس قال قال قصة قبوا على هذي برضو أجان توش تسبابرو هذي بوتا تفتو أربعانو بزوج شو كده شو بيرو غراش شو قال لا إندمنا قرو أبو راي بالثرار الله كده بيرو غراش شو زيار فوان وزده سونده اصاستو برنگا تات تماماً بمدر مالتنو خزده بوحالا إبراهيم نكتوس تات نو بحرنو لا ينو واشانو اندي بيسرالول فات عرشتا يقوان باركو تبال بمسكلاتشو إبراهيم نكتوس بمرتاتشو بسولوتاتشو سيباركو تي بزي مولتون بروها بسماء وول ونس قدوس آهار بوان سيباركو تي بزي مولتون بروها ورتاي وردو ناتشو ولو تسوست جا سيباركو تي وهو بحال لبت قمان مالتنو كوهولي نجت تدرقو بطان کنچه سلاح چه فکر کنند دنگ افرار گونده مرک بنو مرک مسالی سر رای درستیانو ناراسو بک اخیران سرالو وهاو انچه تشکم ایزان بک اخیران بک زیابر هایلو بانو بنجایی نسات مار بنو سودیم بس اول سرود بک زیابر های سرال دبته مجبور انچه ترگ انچه سلاح کار افر دنگارو بنو مرک مسالی یی بیترستیانو بنو مرک مسال سرانو دنبن نظر باس ران دنیا کل هزی سر رای درستیانو یی بیتم کس تاچونی مرانه کتوس یی بیتم درسونم انچه تو کجز ناکیرو سالی በቀዳም ምስጢር ያምራል ስነበር ገለ እንደምናገረው በጸሎታቸው ከግዝና ከኢየሩሳሌም ኢትዮጵያና ሱዳን ጠረፍ በቀዳም ምስጢር ያማለሱ የሰሩት ነው። ይሄ ከቅዱስ አይበላ 80 ቀደም ነው ዩኒቨርሲቲያን ነው። መስኮቶቹ 26 መስኮት አላቸው። 26ቱ የተለያየ ጥበብ ካን ካን የማይገናኙ ያንዳንዳቹ ምስጢር አላቸው። አን ውስጥ ላይ ስናይ ደግሞ 7 ሰማያት ኤረር ኢዮር ራማ ኢየሩሳሌም ሰማይ ወዱድ መንሆነንግስ የተባሉ ውስጥ ላይ ደግሞ በጣም ለየት ያለ ስዕሎችና ድዛኖችና አለ ማለት ነው። የብርሃን ንጉስ ዲው ነው ቤተ መንግስታቸው ነው። ኢትዮጵያን ቀርቶ የግብጽና ኢየሩሳሌም ሰዎች ወደዚህ ቦታ እየመጡ በረከት ያገኙ ነበር። የታምርናን አጋንት ያዛጋት ይባላሉ። ንግስናቸው ይመስላል። እዚህ ገብተው ደግሞ ቅዳሴ ገብተው ጸልዩ። ስራ ቅዳሴ ነው ሰተው ነው ጸልዩ ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሚመርግዙት ትግረም ተዛት ይሉ አለ ጊዜ አበነ ሲሉ ከሰማይ መና ሲሉላቸው ነው ለአባታችን ከዚህ ቦታ ላይ መና ወርዱላቸዋል። ናይነ ሰማ አባቶች አጽበ ቅዱስ አባዚብ ናቸው። ከግብጽ ከኢየሩሳሌም ከሮም የመጡ ጳጳሳት በደኮሳ መናናቸው ቁጥራቸው 5740 ናቸው። ብዛታቸው እንደዚህ መናቸው ቱ የብርሃን ዘመን ህብስትና ወይ ከሰማይ ወርዶ ሰምቶ አንድ ባተው ነግሯቸው ወደዚህ ቦታ ለማየት መጥተዋል። ከዚህ ቦታ መጥተው እንደዛ ትራንስፖርት የለ መኪና የለ በነሱ ቅዱስ ተሰበ እዚህ ቦታ መጥተው አባታችን ቅዱሳ ቁርባን በረከል ማግኘት ተራም ብሎ ጠይቆታል። እግዚአብሔር ከፈቀደ ብሎ ቅዳሴ ገብቶ ጸልዩ ብርሃን ክቶት ከሰማይ እንደተለመደው ህብስትና ወርዶ በመላእክቶች ኃጢአታቸው ተሰርዞላቸው አስወቹ ብዙ በረከት አግኝተዋል። ያንዳንዳች ታምሙ ድነዋን አጋንት ያዛቸው አጋንት ተባረውን ለምጻቦች ደግሞ ድነዋን አይነስኩራ በረከት አግኝተዋል። ይህን በረከት አገኙ በኋላ ገረው ርጫ ወጣ። ሀብታችን ገንዘባችን ቅርብነት ንብረታችን ቅርብነት በዚሁ በዋሻው ምን ነው ብዙዎች ተበትኑ በዚሁ በገዳሙ እያገለገሉ ሲሞት ተገርዘው ይቀመጣሉ። አይሸቱ መናየሉ የተባረከ ቅዱስ ናቸው። ስናቸው አገናዘናቸው አራት አይነት አገናዘና አለ። ምዕመናን አገናዘጃቸው ወርታል። ቄሶች ደግሞ መስቀለኛ አለ። የዳቆናት ተስካሻቸው የመልኮሳት እንደዚህ ታርጉ ተገንዘው አይናቸው ጨፈናልጉ። እናዚህ አገናዘና እነዚህ አባቶች 900 ዓመት ላይ ይሆናቸዋል። ቁጥራቸው 5740 ናቸው። ያዋሻ ውስጥ ለበዚህ አሸተን ውስጥ ያባል ካሸተን ወርና ኩትላ የቅዱስ አመንገር አለ ይላሉ። ድሮ አባቶች ሲነግሩነ በዚህ ያው 10 ሰዓት ተጉዘው ቦታው የት እንደሆነ አላውቀውም ሲመለሱ ማሽቷል ይባላል ይነግሩና ውስጥ ላይ በዚህ ውስጥ ለውስጥ አሸተር ያሰዳል ዋሻው ይባላል። ከዚህ ደግሞ ወደ አናሲፍ አጣቃለ የቤተክርስቲያኑ መስከረም
13 ቀን ጀምሮ ሰኔ ቀን ጥርሷ በአስተር ወር ያለቀ ነው ቤተክርስቲያኑ ማለት ነው። እና አባታችን ያው መካነ ቀራችሁ ይታያል 97 ዓመት ከአምስት ወር ነው በዚህ ምድር የኖርት በህይወት ስጋ ኖርቱ እና መቃብራቸው በዚህ እንዳለ ወደ ክርስቲያኑ ይመጣ ይማጸናል ከኃጢአት ሁሉ ይዳነ ሌላ መሃኖችን ቢሆን ስለዚህ ኃጢአት ያለው ቢሆን ይዳነ የተፈወሰ መሃኖች ይወልዳሉ አጋንንት ያዛቸው መቃብር ሲዞሩ አጋንንት ጮሆ ድነው ይሄዳሉ። ያው እስከ ዛሬ ያው እንግዲህ በረከት የሚሰጥ ነው መቃብሩ ላይ ምናው ትልቅ በረከት ያለው ነው። ዘክርታዊ የመጣ ይማጸና ያው እንደ ከግል ላይ እንዳለው እዚህ ሲዞር እንደ መርከብ ከብራ ጥያቱ እንደ ተቢያ በተራ ማት ነው ወንዶች እንደ 40 ቀን ሴቶች እንደ 80 ቀን ጥብቀት አግኝተው ተባርኮ ይዳን ግል ላይ ይናገራል። እና እዚህ መቃብር ላይ ዘክርታዊ የመጣ ይማጸና ንጹህ ነው ተባርኮ ተቀደሰ ይዳማ ነው። አጠቃላይ እንደዚህ የምታዩ አጠቃላይ ቤተ መንግስቱ ቤተ መቅደሱ ሁሉ ተዘጋጀው በአስር ወር ነው ማለት ነው። አጠቃላይ ያለቀው በአስር ወር ነው። ቤተክርስቲያኑ አሁን ያለንበት እንትን ባህር ላይ ነው ማለት ነው። አጠቃላይ ባህር ነው ቤተክርስቲያኑ ያለበት እና በኖ መርከብ ምሳሌ ሰራ ነው። በኖ መርከብ እንጨት ድንጋይ አፈር አድርጎ በኖ መርከብ ምሳሌ እና ውሃው እንጨት ተደርጎበታል። እንጨቱ ራሱ ውሃው አምዱ ሆኖ እንጨቱን በቃል ኪዳን ተሸክሞ ይዟል ማለት ነው። እንጨት ድንጋይ አፈር አድርጎ በኖ መርከብ ምሳሌ አሁን እኛም ነው መርከብ ላይ ነው ያለነው። ይሄ አጽሞቹ እንግዲህ ቀድም ያሉ ከ5700 በላይ የሚበልጡ ቅዱሳን አባቶቻችን አጽም ናቸው። አዎ እና እነዚህ ነው ተታቸው ተይ እንግዲህ ብዙዎቹ አው በዚሁ ተሰውረው ቀሩ እንደ ቅዱስ አክቶላ ብዙዎቹ ደግሞ እነዚህ ቅዱሳን አባቶች ናቸው። አይሸቱ ሙናይሉ ነው 900 ዓመት በላይ ሆናቸዋል። እግራቸው ጥፍራቸው ያው እንዳለ ሰውነታቸው እንዳለ ነው ቡበብሎ ማለት ነው። እና በባታችንኛ በረከት እናገኝባቸዋለን። ሁለተኛ ደግሞ እኛ ደግሞ ነገ ቀሪ ሐላፊነት ነው ደግሞ ነሳን ጋር ያስተብሩናል ማለት ነው። እኛ በእናታችን ደግሞ በረከት እናገኝባት ያታችን ይሰረዝልናል ማለት ነው። በረከታቸው ለኛ ያትረፈን ማለት ነው። እና የምናቸው አገናዛቸው ይታያል። የወዛታይ ምዕመናን ይታያል። እጃቸው ወርታ ያርገው አጃቸው አካባቢ አለ። ቄሶቻቸው እዚህ መስቀለኛ እንደዚህ እዛ ዳቁናት ወለት ካሻቸው አርገው መነኩሳት ደግሞ አይናቸው ተፈረው እንደዚህ ይታያል ማለት ነው። እነዚህ ነፍታት 900 ዓመት በላይ እንዳለ የቆዩ ናቸው። መግነዛቸው ጥፍራቸው አልወደቀም እንዳለ አለ። እንግዲህ የዛሬ 6 ወር አይቆይም። ይሄ ግን ለመታወቂያቸው የተከበሩ እንደነ ምራነፍቶስ የተባረቱ ቅዱስ ናቸው ማለት ነው። ምናልባት እዚህ ጋር ለመናገር ያክል በጣም ምክንያት እንትን ምልክት የምንሻ ትውልዶች ነንና እዚህ ቦታ መተን ብናይ ምናልባት ያለንበት ቦታ ሲወራ ቀላል ሊመስል ይችላል። ባህር ላይ ነው ያለው ሲባል የእውነትም ባህር ላይ ነው ያለነው። ይህንን ለማረጋገጥ ደግሞ እዚህ የምርሃነ ክርስቶስ ቤተክርስቲያን መታችሁ ብታዩት በጣም ብዙ ብዙ በጣም የሚደንቅ ነገሮች ታያላችሁ። የግድ ሁሉንም ነገር ማሳየት አይጠበቅብንም። ነገር ግን ቦታው ላይ መታችሁ እናንተም ከበረከቱ ትካፈላላችሁ። ውስጣችሁ ምናልባት እየፈለጋችሁ ያላገኛችሁትን ነገር እየጠየቃችሁ ያላገኛችሁትን ነገር እዚህ ቦታ ላይ መታችሁ ብትናገሩ፣ እዚህ ቦታ ላይ መታችሁ ብትሳሉ በጣም ብዙ በረከት የምታገኙበት ቦታ ላይ ነው። እንግዲህ እንዳያችሁት ይሄኛው የቅዱሳን አጽም ነው። ሌሎችንም እስቲ እናያለን። አብራችሁን ቆዩ። ወንድሞቻችን ከሩቅ መጣችሁ የቅዱስ ምርሃነ ክርስቶስን በረከት ለማግኘት እንዲሁም ይህን በረከት አግኝታችሁ ላላወቀው ለማሳወቅ ይህንን ክብር ቦታ ትላቅ ቦታ ለማስተዋወቅ የመጣችሁ ወንድሞቻችን መንገዳችሁ የተቃና ይሁን። በረከቱ የቅዱስ ምርሃነ ክርስቶስ ይደርባችሁ። በሄዳችሁት ሁሉ የቅዱስ ምርሃነ ክርስቶስ አምላክ ተከትሎ ሀሳባችሁን ያስፈጽምልን እያልኩኝ ቅዱስ ምርሃነ ክርስቶስ ታላቅ ጻድቅና እንዲሁም ከእግዚአብሔር ዘንድ ታላቅ ቃል ኪዳን የተሰጠ አባታችን ሊቀ ገበዝ ሀብተ ማርያም ቀሲስ ሀብተ ማርያም ይህንን ቦታ በቄሰ ግብዝና ከያዙ 23 ዓመታት እየሰሩ አሁን እስካሁን ድረስ ይገኛሉ ማለት ነው። እኒህ አባት ታላቅ አባት ናቸው። ቀኑን ሙለው እስከ 11 ሰዓት እዚህ ከሩቅም ከቅርብ የሚመጡ አባቶቻችን ምእመናንን የሚያስተናግዱ አባት ናቸው። እግር መንገዱን እሳቸውንም ለማስተዋወቅ ያክል ነው። እንደውም እንደተባለው ይህ የምርሃነ ክርስቶስ በታላቅ ክብር የሚከበረው ጥቅምት 19 ነው ማለት ነው። የግርማ ስዩም ልጅ ናቸው እንደተባለው። የዛን ስዩም ልጅ ደግሞ ቅዱስ ላሊበላና ቅዱስ ገብረ ማርያም። ቅዱስ ገብረ ማርያም የሚከበረው የካቲት 16 ሲሆን
ቅዱስ ላሊበላ የሚከበረው በአመት ሁለት ጊዜ ሆናን በደብረ ዘይት የሚከበራን ነገር ግን ታዋቂው ሁለት ጊዜ ነው የመጀመሪያው ታህሳስ 29 ሆኖ እንደዚሁም ግንቦት ላይ ማነው ሰኔ 12 የቅዱስ ላሊበላ አረፍቱ ነው ይከበራል ልክ እንደዚያ ደግሞ ቅዱስ ይምርሃነ ክርስቶስ በታላቅ ክብር የሚከበረው ጥቅምት 19 መሆኑን አውቀን ሁላችንም እዚህ መጥተን ይህን ክብር ለማየትና እንደዚሁም የተሰራው ቤተክርስቲያኑ በባህር ላይ ስለሆነ ለዚሁ ምልክት ምናልባት በኋላ የሚመጡት ትውልዶች ስለማያምኑ ምልክት ስለሚሹ ለዛ ምልክት ያክል በቤተ መቅደሱ ወደ ታች በኩል ወደ መግቢያ በኩል ምልክት አለች ያችን ማየት እንችላለን ማለት ነው እና ይህ ታላቅ ቤተክርስቲያን ብዙ ቃል ኪዳን የተሰጠው እልፍ አይላፋትን በእግዚአብሔር በረከትና በእግዚአብሔር ቃል ኪዳን የሚያድን መሆኑን አውቀን ሁላችንም መተጓራ ብለን ለበረከቱ ተሳታፊ እንዲሆንላለሁኝ አሁንም ወንድሞቻችንን ከአዲስ አበባ የመጣችሁት ወንድሞቻችንን ቤተክርስቲያን ተስባውራችሁ ለመስራትና ለማስራት እየታገላችሁ ያላችሁት እናንተንም ይጀመጥቼ እዚህ ድጋፍ ለመስጠት ከላስታው ወዳ ቤተክነት ዋና ጻፊ መምር አረጋዊ እንባላለሁ ወስባት ለእግዚአብሔር ወለወዳጁ ድንግል ወመስቀሉ ክብር ይቆየን አሜን እቺ ቤተር 3 መስኮት አለው እና ነብር ወዘ ክርስቲያኑ ይመጣ እዚህ ማጸና 3 ጊዜ ዞራል አባታችን አሁን ስማ እየደገመ ይጸልያል አሁን ለምሳሌ ላሊበላ ገና ይመጣው ላሊበላ ማክብር ከዚህ 3 ቀን ያድራጅን በረከት ተቀብለው ነው የሚሄደው እና 3 ጊዜ ዞረው ነው የሚሄደው ሲዞርም ያው ቃል ኪዳን አለው ጌታ ይርቶ የሰጣቸው ቃል ኪዳን አላቸው ደብር ከቢከብር አጥያቶ እዚህ ቦታ ላይ ገብቶ ቢጸልይ አምላከ ይብራን ቅዱስ ያለ በእግዚአብሔር ይብራንስ ቢጸልይ እንደብር ከቢከብር አጥያቶ እንዴት ይበተናል ወንድ ከሆነ የ40 ቀን ጻን ሴት ከሆነ ማለት ጥብቀት አግንተው ተባርከው ተቀደሰ ዳሉ ማለት ነው ሁሉም ሰው ልጅ ቦታ አይደርስም የተፈቀደለት ንጹህ የሆነ የተባረከ ሰው ነው የሚደርሰው እዚህ ቦታ ሁሉም ሰው ወደዚህ ቦታ ሊመጣ አይችልም ንጹህ የሆነ የተባረከ ደካማም ቢሆን በቅርታ ገበዴ ስቤ ካንተርጃ አደርሰዋለሁ ቃል ኪዳን ገብቶ ለታን ሁሉን ሰው ይመጣ ያው የተባረከ የተቀደሰው የመቃብር ይዞርና ይጸልይ ኃጢያቱን ይተሰረደት ይሄዳ ኃጢያተኛ ሰው ግን ፈጽሞ ወደዚህ ቦታ አይረገጥም ኃይል ቢኖረው ጉልበት ቢኖረው መንገድ ላይ ይቀራ እንጂ ይህን ቤተ መቅደስ አይችልም እግዚአብሔር ፈቀደለት ብቻ ነው የሚያዩ ነው የሚወገድ ላይ የሚናገረው እንግዲህ እዚህ ቦታ ላይ የተፈቀደለት መጥቶ ይጎበኙ ደስ ይላቸው እግዚአብሔር ሁላቸው በረከት ያገኛሉ ማለት ነው እና 3 ጊዜ ዞር ይጸልያል ያው በረከታቸው ለኛ ይትረፈ ነው አሜን ከዚህ ምን ያወደሙ መቃብር በነክርስቶስ ይባላል የኢብራሃን ክርስቶስ ረዳት መካነ መቃብር ነው ይሄ መቃብር አውረ ከንጻው ጋራ ኢብነክርስቶስ ይባላል ረዳት ነው ሲሰሩ የነበሩ ቅዱስ አባት ናቸው እሳቸው የቅዱስ ዝባ ደግሞ ባልቴት አላቸው ኢብራሃን ክርስቶስ ንጉስ ናቸው ቄስ ናቸው ያው ንጉስ ስለሆኑ አግብተዋል ከእግዚአብሔር ያው ተፈቅዶላቸው ግን ያው ልጅ እንዲወልዱና የዚህን ዓለም ተግባር ይፈጽሙ አይደለም በድንግልና በንጽህና እግዚአብሔር ያገለገሉ ሁላቸው በጾም በጸሎት ነጥብ ጸሎት ተወስተው የኖሩ እናት ናቸው ቅዱስ ዝባ ተባለች በነክርስቶስ ረዳታቸው የኢብራሃን ክርስቶስ ሶስት መቃብር አይ ሶስት መቃብር እዚህ ይገኛል ማኑ እሽምናዌ ቤተክርስቲያኑ አራት ማዕዘን ያለው ነው በዚህ ምናችሁ መስኮቶች 6 መስኮቶች እና ያለን 6ቱ 6 ቃላተ ወንጌል በዚህ እኩል 7 አሉ 7 ሊቃነ መላእክት በዛው እኩል ደግሞ 5 አሉ አይማረም 7 ባሉ በዚህ እኩል ባዩ ፊት ለፊት በባህር በኩል ውሃ ባለበት ምልክት እና ያለን በሱ 8 ናቸው 8 መስኮቶች ይገኛሉ አሰራሩ በኖ መርከብ ሳር ቤተክርስቲያኑ እና ከሰው ዘበኖ ዘመን ሰው አጥያት ይሰራ እግዚአብሔር ፈጠረ ሲያጠፋ ኖህን በመርከብ ኖህን ስለሚወደው በመርከብ እንዳስቀመጠ እና ያለን 8 መስኮቶች ከሰው ዘተረፉ ናቸውና በዚህ ምሳሌ ቤተክርስቲያኑ በኖ መርከብ ሳር ነው ማለት ነው 8 መስኮቶች የኖህ ሰዎች ናቸው እዛ ቁያሉት ያንዳንዱ መስኮቶች ሚስጥር አላቸው ያንዳንዱ መስኮት ሚስጥር አላቸው መስቀል ነው እናው ግን የተለያየ ጥበብ አላቸው ካንዱ ካንዱ አይገናኝም እና 28 26 መስኮቶች የተለያየ ካንዱ ካንዱ ማይገናኙ በጣም ነው ፈጸገተም ወለባቸው እምና ቤተክርስቲያን ቢያንስ 300 እና 400 ጥበብ ነው እምናው እና የመንስ ቅዱስ ስራ ነው የእግዚአብሔር እጅ ያለበት ነው በሰው ቃል ሊነገር አይችልም እና ማንዳንዱ መስኮት የተለያየ ቅርጻ ቅርጽ ነው ያለው አዎ እና መስማር የለው ሲሚንቶ የለው መስማርና ሲሚንቶ ጸሎት ነው ሲሚንቶ እና መስማሩ ጸሎት ነው እምናው እዚያ ነገር እምናው እንጨትና ድንጋ የኛው እንጨት ነው ከዚህኛው እብነበረድ አለ ውስጥ ላይ ድንጋ አለ እብነበረዱ እንጨቱ ስነኩቴ ደሞ ይታዘዛቸው መቃል ኪዳን እና በዛ ማሽን የለ ሜትር የለ ማሰንጠቂያ አንጭት የለ መሰላል የለ ይሄ እንግዲህ የእግዚአብሔር እጅ ያለበት ነው ከአእምሮ በላይ ነው ይሄን ግን መጥቶ ዘክርስቲያን ቢያው ተልበረከታ የሚበታ ማለት
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች በዚህ ዘመን በቴክኖሎጂ ጥይት ብለን በመናየው እንትን ህንጻዎች እየተደረመሱ በመስማር በብረት በተለያዩ ነገሮች እየተሰሩ በጣም ጠንካራ የሚባሉ ስነ ኪነ ህንጻ ጥበቦችን ያያየን ነው። ነገር ግን በዚህ በ11ኛው መቶ ክፍለ ዘመን የተሰራው የዚህ የቅዱስ ይምርሃነ ክርስቶስ ቤተክርስቲያን ስናየው ምስማር የለው ሲሚንቶ የለው ነገር ግን በጣም በሚገርም እውነት ይሄ የእግዚአብሔር ትልቅ እጅ ስራ የሆነ ትልቅ ቤተ መቅደስ ነው። መታችሁ ይሁት በጣም የሚገራርም ብዙ ትላልቅ ነገሮችን ታያላችሁ። እንደምታዩት መስኮቶቹ ሁሉም መስኮቶች ተመሳሳይ ቅርጽ ያላቸው የተለያየ አይነት መንፈሳዊ ይዘት ያላቸው ቅርሶች የጠልሰም ቅርጽ ያላቸው የመስቀል ቅርጽ ያላቸው በብዙ አይነት ጥበቦች የተሰሩ መስኮቶች ናቸውና ይሄንን ለማየት ደግሞ በጣም ብዙም አይደለም ከላሊበላ ከተማ 42 ኪሎ ሜትር ተጉዘን ይምርሃነ ክርስቶስ ቤተክርስቲያን እዚህ እናገኛለን። መታችሁ ጎብኙት ብዙ በረከት ታተርፋላችሁ ብዙ ታሪክ ትማራላችሁ። ምናልባት አሁን ላይ በብዙዎቻችንን የሚያጋጨንን ብዙዎቻችንን የተለያየ ነገር የሚያነካካንን ታሪክ ትተን እዚህ ስንመጣ ደግሞ አንድ የሚያረጋንን የእግዚአብሔርን የእጅ ስራ እናያለን። መታችሁ ይሄንን ቦታ ጎብኙት እኛም ይሄንን ትልቅ መልእክት እናስተላልፋለን። አሁንም አብራችሁን ቆዩ። ይሄ ቤተ መቅደስ ነው የምናየው ና የብራሃኑ ቤተ መቅደስ ነው። በውስጥ ስናየው እንጨት ይመስላል በዚህ ስናየው ድንጋ ይመስላል። ህብሩም እንደሆነ አይታወቅ እጹብ ድንቅ የሆነ ነገር ነው። ና ይቺ ድንኳን ሙሴ ድንኳን ትመስላለች። ሁለት ቀዳዳዎች እናያለን ውስጥ ላይ በእነዚህ ቀዳዳዎች ይምርሃነ ክርስቶስ ቄስ ናቸው፣ ንጉስ ናቸው፣ በንግስናቸው ይህ ቤተ መንግስታቸው ነው። ህዝበ ክርስቲያኑን እያስማሙ እያስታረቁ በጾም በጸሎት ኢትዮጵያ ቀርቶ የውጭ ዜጋ እየመጣ እዚህ ቦታ በረከት ያገኝ ነበረ እና ጋን ሰው ስለሚያጣለ መስቀል አለ የምናየው መስቀል ይምርሃነ ክርስቶስ ሰማይ መስቀል ከሰማይ ይወረዳለው መስቀሉን ሲያወጡ ሰላም ፈጥሮ ታርቆ ተስማምቶ ፍትም የሰጡ እንደዚህ ነው። እዚህ ገብተው ቅዳሴ ገብተው ሲጸልዩ ደግሞ ስራ ደደግሞ ልብሰ ተክህኖ ሰው በጸለዩ ጊዜ ከሰማይ ህብስትናው ስጋው ደግሞ ሲወርድበት የነበረ ሁለት ቀዳዎች እናያለን። በውስጡ ቁጥ በጣም ለየት ያለ ቅርጽ ስንገባ እናየዋለን። ይህ ደግሞ በጣም ለየት ያለ ከምን እንደተሰራ ህብሩ አይታወቅም። እና ይቺ የሙሴ ድንኳን ትመስላለች። ከዛኛው የኖኅ መርከብ ይመስላል። ውስጥ ላይ በግብአት ነው እንደዚህ መርከብ ይመስላል። እና ይሄ ቤተክርስቲያኑ በጣም ጽድቅ የሆነ ከአእምሮ ለመግለጽ ራሱ ከአእምሮ በላይ ነው። ይሄኛው ምንድነው? ያው ቅድም ስንል ስናወራ እንደነበረው ማለት በታሪክ ስናነሳ እንደነበረው ይህ ቅዱስ ይምርሃነ ክርስቶስ ይህ ቤተክርስቲያን የተሰራው በኖኅ መርከብ አምሳል ሆኖ ከባህር ላይ ለመሆኑ ምሳሌ ነው። ይህም መሸፈን ይቻል ነበር። ነገር ግን ቅድም እንዳልነው ትውልዱ በኋላ የሚመጣው ትውልድ ሐሳውያን ነቢያት ስለሆኑ የታለ ውሸት ነው ከማለት አንጻር የተደጉም ማለት በሚል ይህንን ምልክት ይህንም እንደምናየው ይህን ምልክት ከባህር ላይ ለመሰራቱ ምልክት ይዚህ ለምልክት ያክል ቅዱስ ይምርሃነ ክርስቶስ እግዚአብሔር ጥበብ ሰጥቶት እያቆየው ነው ማለት ነው። ይህ ትውልዱ እንዲያምን ያው ምልክት ስለምንሻ ስለማምን ለዛ ምልክት ነው። የዚህ ነው ነው እግረኛ ዳትራሶ ይሄ ደም ለምን ሰው ተዳቅፎ እንዳይገባ እና እንግዲህ ምልክት ያው ድልድል ይታያል። አርማታ ራሱ ከጀምራ እንጨት ከእንጨት ላይ ለፈቃ ድንጋ አፈር አድርጎ እንደ መርከብ በኖኅ መርከብ ውሃው ራሱ በእኛ ከሆነ በሳይንሱ ከሆነ እንጨት ሲሆን እንጨት ይሰጥ ማለት ግን ይሄ ባህሩ እንጨቱ ምሰሶ አድርጎ ይዟል። በቃል ኪዳን በእግዚአብሔር ውሃው ደግሞ አይሸትም አይልም አረንጓዴ አይሰራም ውስጥ ለውስጥ በመንፈስ ቅዱስ ይንቀሳቀሳል ነው ከክርስቲያን ውስጥ ላይ ማለት ነው። የድሮ አባቶቻችን ደግሞ የሚመጣውንም እያሰቡ ስለሚሰሩ ያው ምልክት ስለምንሻ እኛ በተለይ አሁኑ ትውልድ ይሄንንም ለመግለጽ እንግዲህ ሰርተውልናል። ባህር ላይም ለመሰራቱ ትልቅ የሆነ በቤተክርስቲያን ውስጥ እንትን አያስፈልግም፣ ይሄ ማስረጃ ነው ምናምን አያስፈልግም። ትልቁ እምነት ነው። ነገር ግን ትውልዱ እያየ እንዲያምን ይሄ ተሰርቷል። መታችሁ ጎብኙት። አሁንም በጣም ሰፊ ነው ዋሻው። ዋሻው ብነ ከመቶ ሜትር በላይ ነው። በጣም ሰፋ ያለ ጥቁር አለት ነው። እንግዲህ በቃል ኪዳን በላይ ደግሞ በዋሻው በላይ ደግሞ ጥድና ወይራ በቅሎበታል። ደን የሚበቅለው ካፈር ላይ ነው አለ። ይህ ከድንጋው ላይ በቃል ኪዳን ያው እንግዲህ የምታዩቱ በቅሎበታል። ቃል ኪዳን ነው እንግዲህ የምታዩቱ አፈር ከድንጋው ላይ ደን መብቀሉ ምን ያደረቂ ምስጥ እንዳለ ካይም ለምን አሁን ያለ ነው። ቤተ መቅደስ ውስጥ ነው ያለ ነው እና ምን ያው ነው ቤተ መቅደስ ውስጥ ደግሞ በጣራዎቹ የተለያየ ጥበቦች አሉ። መስቀልና የስላሶች ቅርጽ አሉ። ምናቸው ከተለያየ ከእንጨትና ከድንጋ ከሆነ የተሰሩ ናቸው። ህብራቸው ምን እንደሆነ እስካሁን ያልታወቀ ቀለሞቹም ከዛ ጀምሮ ሳይታደስ ምን ሳይል ጢሱ አቧሪያው ሳያጠቁሮ ምን ያደረቂ ምስጥ እንዳለ ያው በአይናችን ምናየው ነው። እዚህ የምናያቸው ግድግዳ ስዕሎች ጥምቀት እናያለን። ጌታ ሲጠምቅ በዮርዳኖስ ይታያል። እዚህ አካባቢ ጸሎተ ሐሙስ ላይ እግራቸውን ሲያጥባቸው ጴጥሮስ ሲታጠብ ይታያል። ዝቅ ብሎ ጌታ ክርስቶስ ለሐዋርያት ትሕትና ሲያስተምራቸው ይታያል። እዚህ አካባቢ ደግሞ ስቅለት አለ።
ታቻው አዎ ስቅለት አለ አዎ ሁለቱ ሽፍቶች አብረዋል እዚህ ጎልጎታ መቃብሩ አለ ከዛ ካይ ቶማስ የተወጋው ይሄ ነው ብሎ ጌታ ክርስቶስ ለቶማስ ያሳየው ይታያል በዚህ አካባቢ አባ ሚናስ መርቆሪዮስ ፋሲለደስ ገላውዲዮስ ከዛ ወሳይና ባሪያ ብዙዎቹ ዘንባባ ያዙ ወደ ግብጽ ኢየሩሳሌም ሲሄድ ይታያል ጌታ ክርስቶስ ተንሳኤና ያለን ነገንም ከወርቦል ደግሞ ጥራይጦስ በርግብ አምሳል ሲገልጥ ለሐዋርያት ይታያል ይታያል እነዚህ አካባቢ እና እነዚህ ብርሃነ ክርስቶስ የሰአላቸው አንድ ሻበት ይቆዩ ስሎች ናቸው አባሪያው ጢሱ ሳደቁራቸው እንግዲህ እስካሁን ቆይታቸው ምን ያረግ ምስጥም እንዳለ እግዚአብሔር ይጠብቃቸው ባይናቸው ምን ያየው ነው ማለት ነው ከዚህ ምን ያየው ደግሞ በር አለ ይሄ በር ነው መስሎ ብረት ይመስላል ከግብጽ የመጣ ነው ይሄ በሩ ከግብጽ ነው በነ ብርሃነ ክርስቶስ ዘመን ግብጽ አርማዋን በነ ብርሃነ ክርስቶስ የመጣው ወደዚህ ቦታ በረከት ያገኙ ነበር ባባው ደግሞ መባ አስራት ከበሱ እንደነበረ ይታያል ነዚህ ይሄ የግብጽ ንጉስ አባትናሲዮስ ለብርሃነ ክርስቶስ በረከት ሰጣቸው በር ነው ስናየው ብረት ይመስላል ጥቁር እንጨት ነው ከዚህኛው ኤረር ይባላል ሰባቱ ሰማያት ቤተክርስቲያኑ ብርሃነ ክርስቶስ የወተሰጋ ሰባቱ ሰማያት ደዋይቷል እና ቅዱስ ሩፋኤል የመራ ሰባቱ ሰማያት ጎሚቷል እና ጌታ ክርስቶስ ደግሞ በሰባቱ እንዲሰርፈ ዶላቸዋል እኛ እንግዲህ አሁን እናየው መንግስት ሰማያት አይመስልም እንግዲህ እዛ እንግዲህ አንድ ሻመት አሁን ያለ መንግስት ሰማያት ነው ያለ ነው ማለት ነው ምን ጎበኘው መንግስት ሰማያት ነው እና ይሄ መስቀል ነው ሁለት መስቀልና ጣውላው ተገጣጥሞ ያለ መስማን በጸሎት እናቸዋለን ይሄ ኤረር ነው እዚህኛው ራማ ኤረር ይወራ ራማ የመላእክት ከተማዎች ናቸው እነዚህ ከዚያ ካይ ዞንና አለ ጣራው ይታቻው አዎ በዚህ ሁሉ ዞን አለ እዚህኛው ዳት ኮከብ አለ አንበሳ አለ አንበሳና ዞን ደግሞ በዚህ አካባቢ እንደነበሩ ይሄ ባህር እንደነበረና በራ ዱር እንደነበረ ያራውትና ያንበሳ ዞን ቦታ ላይ ነበር ያካባቢ እና በዘመናችን ምራህ ነክቶስ አንበሳና ዞን እንደ ጋርዶስ ተጠብቁ ነበር ቃስ ጫርባቸው ነበር ለዚህ ነው በክረት ቀምጦ እዚህ ላይ ማነው እና ኤረር እዩ ያ አንበሳ ዞን እዚህ ጋር እዛ አካባቢ መቤታችን ታለች ስደቷ ገብረ እየመራቸው ዮሴፍ እና ሰሎሜ አውስ ከታያ ነው የስደቷን እዚህ ስደቷን ይታያል ነው እነዚህ የምራር ሳላችሁ ሰዎች ናቸው ከዚያ አካባቢ እናየው ያለ መብራት በቀር ሌላው በዛ ጊዜ ነበር አልታደሰም እስካሁን እንዳለ ነው ያውም ይታዩ አዲስ ነው የሚመስለው ዘወትር እጣን ጧፉ ሳጠቁሩ ምን ያደርግ ምስት እንዳለ እንግዲህ እናየዋለን ባይናችን ማለት ነው እዩት እዚህ ደው ይሄኛው ነው ሶስቱ አሁን የተለያዩ ናቸው ኤረር እዩ ራማ ደርሰናል አዎ ይሄ ራማ የራማው መልአክ ይባላል ገብርኤል እንደዛ ነው እንግዲህ እዚህ ደግሞ ሳጥን አለ እዚህ ይሄን በዛ ጊዜ ነበር ሳጥን ይሄ ሳጥን ነው በዛ ጊዜ ነበር ቆዳውም አብሮ የነበረ ጠንከር ያለ ቆዳው ይውላችሁ ያው ብረት ይመስላል እኛ ለምት ቆይቶ አዎ በዛ ዘመን እንኳን ሰው ቆዳውም ጠንካራ ነው አረ እጁስ ንኩት ነው አዎ በጣም ጠንካራ ነው ግምጃ ቤት ነው ይሄ ራሱ ይቻላል አዎ ከዚህኛውና ኢየሩሳሌም ሰማያዊት እያችሁት ይላል አዎ ከዚህ ደግሞ መላእክት አሉ ይታያችሁ መላእክት አሉ ሰው መርከብ አለ ይው መርከብ ይታያችሁ አዎ እዚህ መላእክት አሉ የፀሐይ ምስል አለ ጨረቃ አለች ከዋክብት አሉ ኪሩቤል ስራፊው አሉ እዚህ ደግሞ ዝሆን ነገር አለ አንበሳ አለ እዚህ ጊዮርጊስ አለ ይታያችሁ ስዕል አካል እነዚህ እዚህ እንግዲህ በምን እንደሆነ አሰራሩ በመብራት የለ ምን የለ በምን ተሰራ እንግዲህ ከአይምሮ በላይ በጣም እዚህ ደግሞ እናችሁላችሁ መስቀሎች አሉ እነዚህ አንድ ሻማት ይመስላል ትላንት ነው ይመስሉ እና እዚህ ደግሞ ተጠሩ ይላችሁ በጣም ረቂቅ ያለ ቢያንስ 400 እና 500 ጥበብ ነው የሚታየው እዛው ጧፉ ጣኖች ስሙና እንትን ይያላቸው ምንም ሳይሆን መብራት ተገባ ቢያንስ 3 4 አመት ወይ 5 አመት ቢሆን ነው ይሄ ግን 1000 አመት ሙሉ ጢስ የጤስበት ምንም ሳይሆን ሳይጠቁ ምን ሳይል እንግዲህ ምን ያንድ እንግዲህ የእግዚአብሔር እጅ አዎ እዚያው እናቱ ደግሞ እዚህ ቆባ በሳይንሱ ነው እንዳሉ መረመር ማባዛትም ታያሉ ተመስገን ምን አይነት ዝንፍ የሌላቸው አዎ ያቻው በቀመር የተሰሩ ይመስላል አዎ እዚያው ደግሞ ይሄን ሳጥን ነው ይሄን ሳጥን ነው ይሄ እንጨት ነው ይሄ ነጋሪት ነጋሪት አዎ አዋጅ መንገሪያ አዋጅ መንገሪያ ቦታ ስማ ጎንደር ይባላል እስከ ጎንደር ስማ እንደ ማለት ነው ጋር ይደርቅና ይመታል የነጉስ መልእክት አዎ በዚህ ነው የምትላደው ትዛዝ እንግዲህ ዜና ይስተላለፍ ይብርሃን ክርስቶስ እና ላይባን ነገረ ማርያም እና ከተላ በዚህ አይነት ነው የሚያስተላልፉት በጣም ይጮሃ እንደ ማለት ድምጽ አለው እና ይሄም ደውዛ ኢንተርኔት ሬዲዮ ምን አንደ ይባላል ይሄ ነው እንግዲህ ገናኛ መንገር ነው አዎ ከዛሬው ደግሞ ይሄ ይሰማ ነበር ለድሮማ እዚህኛው ሰማያዊ ወዱድ መደረብ ጥራሃሪያ የሶስት በሮች አሉ። አዎ
فوق على لوكالي؟ أراد كلوش على لوز. كلاي؟ وزن لو أبزلي نستريت. وصور من هذا. سرعته مكيرة بس. أزاي أراد ثامن شالو؟ يس أريد أراد ثامن. بتصور تلقي إنه أراد ثامن بس ناتشو. بتصور نيازوس ما له. أراد ثامن بس ناتشو. زين نازي أراد توين جلاين ما تشوف كاس وانس. قدم يا ينا وكرادا ولا يبكل. نازي. قدم بس الناس بس ياكل. دين جاي مسرة بس ياكل. هلا كرادة تاتو زي لكن هناك كرادة وشو كدن دالناشو وستنوين كاسما يودلاتون برا باتاتن كاسناتو نوسناتو بكاسناتو زي غوتو كداتي كدسو سيساليو هستنوين هاذا نسلو سيغودومو كاسما يودلاتو كاما كرادة وشو انا غريمس بنزي وستنوين مسكنا زي غوتو رولاتو سما مسكن لكن سايبي تمرانا جنيه لاي بلاي مرانا سودومو كازيوتا سما مسكن بزمراتو عال نيوالا مان يتقري. قال مسمار. إنت أتوني تندون. منم. ليه؟ قال مسمار منم لقي. زي ما تعودوا بكرتوا ولا جت يعني. سارة ورا مزلا يجتني. عند سنناو يا أبراهام قوي مثلا. سجلبة جلبة مركب مثلا. سجلبة مركب. مركب مثلا. نبي سرتيانو وهلا ينو يلا ننو ميستمرنو زمان. زي دومم كوت شالو زي تندل تل. زي. بيترسيانو يا سنة بهم كنا بالمازن برا. يا هنغري وهلا نيو تودات فيسلوهنا. بنا بالمال صار بيترستان يا فرسو بامبلو قالوا تلتان انچاتو گن كورق بلت انچاتو باركو بامبلو باركو لتان اهونم دمتايتو انچات ورقن كورق يزينياو كورقو انچات وطام ورقنو ها لمن بزو بوتا انچات بمستي يتبلا من يلشجران هي قال كيدام بوتا مونون اي راسو طات يقويا انتو قالوا تلتان زيار باركو لتان انچات بيزا 20 مت نو عال ايه گن دمتايتو ودي كامرو بلاي متا زمنا ولا كراكار غواري بيتر تاب تغور تار زمنا من البات هنا فيديو ميو سوتش انجدي زي درسوال ان قدس عمران نكرسو سرتو تزي درسوال لنا ايه كسان دمو لما قويت ايه تولد ما لافينت አለበትنا من البات بتلايه منجر غدامون لما غازي يفلغو بوتو لاي متتو لما يتم يفلغو من عينت ملكت يستلالفال او انجدي ما استالفو ما نو انجدي بركت بوتا نو انجدي اباتاتي عمران نكرسو ان قدساوي بركت አቀርቦ ለኛ እኛ ደግሞ እንግዲህ ሐላፊነቱ ለኛ ያው ትሉ ድርሷል እንግዲህ አንዳንድ በየበቁ ካሉ አንዳንድ ነገር ይሄን ቢስተካከል ያው እንዲያር ፈቅዶላችሁ ያው ደስ ይለኛ ነው እንግዲህ ማለት ማስተላለፍ እና ኢትዮጵያ ሰዎች ሁሉም ሰው ለኛውን እኛ አሁን ይበልጥ አሁን ፈረንጆች ይመጣሉ የኛው ግን ያው አይመጣም እነሱ ግን በጣም ከኛ ይበልጥ እነሱ አውቆታል የኛ ግን ሁሉም ሰው ለማየት አሁን ፈረድ ከመይ نستوينا كاي ترودو جاي دس يانا بمرت بكل ياو تلك بركة نارس يا جنب بتي بيهرو ينصعا بياو دس يانا ما نو. عندي ود يأتي أرتي ميدا بيسوو شيء نمتكرر تلو بملا على ميا الله شو يكرسنا منا تكرت يا شو ملو زي بكردوس يمرهنا كرستوس يانا برم كويتا نزيون دا يا شو تنو بتام جيك كايمرو بلاي يهونو بتلاي بيتما كرستوس تجاودا مو يا شو تنا غير بتام በዘመን እንኳን በቀመር የሚሰሩ ነገሮች ስተት አይጠፋቸውምና እነዚህ ደግሞ ልክም ተደርገው ከአንድ ሺህ አመት በላይ ቆዩም አይመስሉምና ይሄንን ነገር ደግሞ ባላፊነት እኛ ደግሞ የማቆየት ትልቅ ግዴታ አለብን በመጀመሪያ አላፊነታችን ምንድነው ቦታውን መተን እንጎብ ከበረከቱ እንካፈል እንባረክ ከዛ በኋላ ደግሞ እግዚአብሔር እንግዲህ የፈቀደልን ሰዎች ቦታው ላይ መተን የሚያስፈልገው በክርስቲያኑ ትንሽ ዝጋውን ክራኪ ማረግ ነገር ይታያል አንዳንድ የሚያስፈልጉት ነገር አላቸው እዚህ መታችሁ በታዩና ከበረከቱ በትካፈሉ የሚል መልእክታችንን እናስተላልፋለን አሁንም አብራችሁን ቆዩ መልካም ቆይታ ክርስቲያን ሞዴል ናትች አሃ ኢቪሲያኑ ቅርጽ ማለት ነው ካርታ ፕላን ማለት ነው ዛሬ በስክሪፕቶ ምን አለ እነሱ ደግሞ እቺን ነው እቺን ዘሩ እናስቀምጣው አይደል ፎቅ አላት ራሷ كان انجت ايه دهግሞ بحر لا لمون راسي راس ملكت له اه راس كوزيون نامسكل دهمو حدث ما مسرويس حدث ما مسروال قرب غزي يتسرا ايه انغري عند شامت يقويه باباتات بامرانكتوس زمن ينبر مسكل له امرانكتوس
በዚህ መስቀል አዚው ነው ኢትዮጵያን ቀርቶ ወጭ ዘጋ ይበጣ በረከት ያገኝበት ከግብጽ ከኢየሩሳሌም ከይመር ይበጣ እዚህ ቦታ በመስቀል ብቅ ሲል አጋንት ይባራሉ መንፈስ ቅዱስ ቅርባን የታመድንበታን አግራጅ ሰላም ሲሆንበት ይባረኩ እዚህ ቦታ የነበረ መስቀል ነው የመስቀሉ አፍራግ ይባላል ለቅዱሳን ያው ቤተመላን ገኛ ደግሞ የብርሃን ክርስቶስ ከዛ ፍት የነበረ ነው የላዩ ወርቅ ይመስላል ብር ይመስላል ትሁላቸው ወራቸው ብር ራሱ አመተ ቆይ 6 ወር ቆይ ይዳብሳል ወርቅም ቢሆን ይሄ ግን አንድ ሻንት ቦታ ቁዝቃዜ ነው ገጣ ላይ ጥንቃቄ የለም ምን ያን እንደሚያመር እግዚአብሔር እንደሚጠብቀው ባናችሁ እና ይሄ መስቀል ይሄ መስቀሉ አፍራገ ይባላል ሰው ይጣላ ወይም ተጋደነ ሰግዳን ቢሆን መስቀል ብቅ ብሎ ሲያሳዩ ይብርሃን ክርስቶስ ሰግደው ተሳልሞ ታርቀው ብቻ የሚሄዱ አፍራገ ይመጣ ከወጣ መስቀሉ ሳይታረሱ አይሄድ ማለት ነው አፍራገ ይባላል አባታችን ባርኩበት ቆይ መስቀል ነው እኛን ዛሬ ሲያመነ በደን ዳሳለን ማህኖች ደሞ መጥተው አው ተሰለው መስከሰራስ ይላሉ ማህኖቹ በአመቱ ይወልዳሉ ተክለይ ምርሃ ገብረ ምርሃ ይያሉ በስሙ ቃያው ግሪት ስለታቸው ይያዙ ወርዚ ቦታ ይመጣሉ ማለት ነው እኛም ሲያመነ ምረዳን መስቀል ነው በረከቱ እናንተ ተረፋችሁ ማለት ይሄ መስቀሉ ራሱ የባሰው ይዚ አካይገኝ ነበሩ ከዛ ክርስቲያን ያው ለፈተናዱ ነበር የመስቀሉ ዝራይ ከሆነ ይቀልጣ ሰማይ ከሆነ ተአምር ደርጋን ተብሎ ህዶ ነበር መስቀሉ ምን አባሽ ምን ነግሩን ነው የመስቀሉ ዶስ አስቢገባ መስቀሉ ውሃ እየፈለቀ እንዲውላቸው ማን እግዚአብሔር አይል ከዛ ይሄ ሰላም መስቀል ነው እኛ እናሳሳስ ነው ብሎ ብራናስ መስቀሎች መጥቷ እና ዳሷን ተቆራዋል ይሄ ግን ምታዩቱ አዲስ ነገር ነው ይታየው እንግዲህ በዚህ እንግዲህ ነው ባርክ ትልቅ ነገር ነው ትልቅ በረከት በዚህ ንባርክ ሙሉ በሙሉ አጥያት ይደምስልና ማን ነው የጻድቁ የብርሃን በረከት እናንተ ተፈታችሁ زين عالم باهر عالفكوي حمري بيه يزمهركوي يا زين عالم باهر عالفكوت ملكيب هون يالنو بإمرهان كريستوس يا قدس من إمرهان كريستوس بيتا من كريستوس نيالنو ينغري إمرهان بيتا من كستاتشونو كذي هنو انغري بزون بزلوت ኢትዮጵያ ቀርቶ የውጭ ዜጋ እየመጣ ቦታ አረጋ ያገኝበት ነበር እና እዚሁ ነው በጸሎት አግራጅ ሰላም ቢፋር ያረፈ በመስቀላቸው ሲያስተራሩበት የቆየ ቦታ ነው ይሄ ቤተ መንግስታቸው ነው እና አስተራሩ በጣም ለየት ያለ እንደምታዩት የእንጨቱ በዛዝ ማሽን የለ ምን የለ አራት ማይዝና አለ እዚህ ይሄ እንግዲህ በዛዝም ምን ያለ ማሽን እንደጠረውና ይሄ እንደምታዩት ምስማር የለው ሲሚንቶ የለው እንጨትና ድንጋይ በመከጣጠም ነው እንግዲህ አው ከለም ያዘው ነገር መስማር ይሄ ምንም ነገር ያለው ምን አይወል ነው ቤተ መንግስታቸው ነው ማን ይሄ አካባቢ ምንም ባጭ ባለ ያላኔ አካባቢ ከጠሩ ብዙ ባጭ ምን ጉዳይ ሆነ ይሄ ግን ዞጲ ነው አካባቢ ነው ግን ዛሬ እንዲሆን አፈታሪኩ ባጭ ባለ ነው ይባሉ ባጭ ራስ ምርኩዛት ሆነ እና በመንስ ቅዱስ ሊሆን ይችላል እንግዲህ እግዚአብሔር አይ ለዚህ ነው ምን ያላመት ሻመት ሙሉ አይቆይም ነበር አዎ እና ብዙ ጉዳት አለው የተጎዳ ነገር እዚህ አሁን ተቆርጣለላ ይሄ ለጊዜው ሌላ ገፍቶበት ነው አዎ ድሮ ነው ግን እንደዚህ ነው ምናቆኛ ግን ለመስራት አዎ በጣም ይሄ በጣም አስተኳይ እንት ነው የሚያስፈልገው በጣም ተጎርቷል አልፎ አልፎ ቦታ ላይ ማለት ያው በመንፈስ ቅዱስ በቃል ኪዳኑ ነው እንጂ እንደምታዩት ይሄ ምን ያህል እንግዲህ እና ይሄ እንግዲህ ያው ሰው ያስፈልገዋል መስራት ያቀተነ ትክክል መጠበቅነን መጠገን የኛ ኃላፊነት ነው እንግዲህ ማለት ነው ስለዚህ አጠቃላይ በጊዜው እሳቸው ይኖርበት የነበረው ቤተመንግስታቸው አዎ አዎ ሰው አይታሰርም አይፈታም አይደለም በጾም ጾም ያስታርቁ የስማሙ ብቻ ነው ፍትም ጸጥቶ ሰው አይታሰር አይዳላ ፍርድ አሁን እንግዲህ በቃ በእግዚአብሔር ኃይል ነው የሚኖርበት በጾምት አራት አመት ሶስት ናቸው አዎ ርሳ ማለት አይደል ሶስት ናቸው ሶስት ናቸው ደግሞ ሌላ ያኛው ደግሞ ሌላ ክፍል አለ ቤተልሔም ትባለቻችን የብርሃን ክርስቶስ ኢየሩሳሌም 40 ስለ ነበሩ ቀራንዮ አይተዋን ጎልጎታን አይተዋን ብዙ አይነት ወርዳን አይተዋን ጌታ የተወለደ በቤተልሔም አይተዋን እና እቺ ቤተልሔም ትባለች አስተራው አጠቃላይ ኢየሩሳሌም ሰማያዊት ናት እና ይሄ ማለት ኢየሩሳሌም ነው ዛሬ እንደዚህ በኢየሩሳሌም የለም ሁሉ ነገር ባዶ ነው ነበር ነው እንጂ የለም እና ይሄ ግን አስተራው ኢየሩሳሌም ሰማያዊት ስራው እንደ ኢየሩሳሌም ሰማያት ነው እና ይሄ ቤተልሔም ተባለው ጌታ የፍቶት ተከፍቶት ወራስ እንደተወለደ የዛችን የሚያሳይ ነው እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች እንደምታዩት አሁን ይሄ ቦታ እንትን ነው ሆኗል እቃ ነው የሚታየውና አዎ ይሄን ደግሞ በስርዓት እንዲዘጋጅና እንዲቀመጥ ማስቀመጫ ሳጥን ያስፈልጋል ማለት በዚህ በረከት መካፈል የምትፈልጉም
እነዚህ ነገሮች በስራት ተቀምጦ ይሄ ነገር ደግሞ ድጋሚ ደግሞ ለይታም ማራኪ እንዲሆን የኛ ጥረት ያስፈልጋል። ስለዚህ ሳጥን ነገር የምትችሉ እዚህ ቦታ ላይ መጣችሁ ብታሰሩ እናንተም ከበረከቱ ተካፈላላችሁ እኛም መልእክታችንን እናስተላልፋለን። ይሄኛው ምንድነው? ይሄ ቤተልሔም ይባላል። ቤተልሔም ማለት ጌታ ክርስቶስ በከብቶች በረት ተወለደ የዛች ምሳሌ ናት። ዕብራውያን ክርስቶስ አዎ ኢየሩሳሌም 40 ዓመት ነበሩ ቤተልሔም አይተዋል፣ ዮርዳኖስ አይተዋል፣ ቀራንዮን ሁሉ ነገር አይተዋል። እና ይሄ ከብቶች በረት እንደተወለደ የዛች ምሳሌ ናት። የቤተልሔም ምሳሌ አዎ ጌታ ክርስቶስ የተወለደባት ምሳሌ ቤተልሔም ማለት በዚች የሚወጣለ ማይወጣለች ያው በዚች የቻለ ይወጣል። ያው እንደውም እግዚአብሔር ይፈቀደለት ይወጣል እግዚአብሔር ፍቅድ አይወጣም ይል አሉ ይባላል። የተኮነነ ያልተኮነነ ግን በዚች ሹልካን የሚል አለ። ግን ያው በዚህ ወጃሙ ከወጃሙ ሁሉ የመጡቱ ከሁሉም በላይ የበለጠ በዚች ለመውጣት ነው። በዚች ወጣው የቻለ እግዚአብሔር ፍቅደለት በሚለው ንሰውና በዚች ይወጣል። ያልቻለ ግን ቀጭንም ቢሆን መውጣት አይችልም ይመለሳ ማለት ነው። ለዛ ምሳሌ ነው። እሺ እና ድንጋይ ታጥቷል። ይሄ በጣም አስተጋው ነው። ይሄ ምን ያው ድንጋይ የተላጠነ ሆላ ላይ ግን ያው ብዙ ጊዜ ሆኖ ግን ይሁን አረጋ ላይ ያለው ይሄ ነው። እንግዲህ ጥሩ እንትም ይሁን ይሄ ነው የሚያሳየው። ግን ይሄ እንደምታዩት ቤተክርስቲያን ጉዳት ላይ ያለው ይሄ ድንጋይ ተሸክሞ ይሄ ብደረ መሰስ ይሄ ቤተ መንግስቱ ትራይል ማለት እና ይሄ እዩት። እንግዲህ ከላይ ተቆርጦ ነው። አዎ ተቆርጦ ነው ከላይ። አሁን እንግዲህ ያው ሰው እየጠራ ነው። ድረሱ ነው እንግዲህ መጠበቅ አቅተናል። አድርሱ ጥሪ ነው። ይሄ እንግዲህ ያው ያው ትልዱ አይቶም በቅርብ ጊዜ ይሆን አሁን ይሄ ጉዳት እየደረሰበት ነው። ይውላችሁ ታችኋል ተንከረፈ ያው ምን ያህል በቃል ኪዳን ይሄ እንግዲህ ምስማር የለው ሲሚንቶ የለው ይሄ ድንጋይ ምን ያህል ገድፎ እንዳለ እግዚአብሔር በቃ አጥንቶት ነው እንጂ እንደዚህ ተቆ ነው ድሮ ነው ብዙ ባለሙያ ይቶታል። አሁን ኳይ ተውስጡላ ታይቷን ለመጠገማ ታስቧን ግን ፈቃዱ አይደለ ሆኖ ዝም ብሎ እስካሁንል ቢያንስ ከአመት ሙሉ በየአመቱ ይጠናል ግን ሰው የለም አልደረሰለት አበራሳው ይጠብቃል። ይውላችሁ እንዴ እኛ ግን ቢሆን ተሸክሞ ይኖራል። ያው እንግዲህ ሰው ጠራ ይጠራ ነው አካች ድሮስ ይያ ነው ግን እንኳን የሚሰራ ትውልድ የለም እንኳን እቺን ለማውረድ እንኳን። እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች በጣም የሚያስደንቅ ቦታ ዛሬ እንደጎበኛችሁ በጣም እርግጠኞች ነን። ከ11ዱ የዛጉዌ ነገስታት ውስጥ እንዲሁም ደግሞ ከ11ዱ ውስጥ ከአራቱ ቅዱሳን ነገስታት ውስጥ ከሚገኙት አንደኛው ቅዱስ ይምርሃነ ክርስቶስ ናቸው። እንግዲህ በሳቸው ቤተክርስቲያን መተን ከበረከቱ እኛ በጣም ተካፍለናል። እኛ በጣም ደስ ብሎናል። እናንተ ደግሞ በታችሁ ከበረከቱ ብትካፈሉ በጣም ደስ ይለናል። እውነት ቦታው ምናልባት ያሳየናችሁ በጣም ጥቂት ነገር ነው። ቦታው ላይ ብትመጡ ደግሞ በጣም ብዙ ነገር ታያላችሁ። በጣም ከአይምሮ በላይ የሚሆኑ ነገሮችን ታያላችሁ። ይህንን ደግሞ የሚሆነው መታችሁ ቦታውን ስጎበኙት ነው። በጣም ቅርብ ነው። ከላሊበላ 42 ኪሎ ሜትር በቅርብ ርቀት ላይ ትገኛለች። ቦታው መታችሁ ብትጎበኙት በጣም በጣም ብዙ በረከትን ትካፈላላችሁ ማለት ነው። እኛ መተን ብዙ በረከት አግኝተናል። በቅዱስ ይምርሃነ ክርስቶስ መስቀል ተዳሰን ብዙ በረከትን አግኝተናል። ይህንን በረከት እናንተም ኑና ተካፈሉ። ከዚህ ከይምርሃነ ክርስቶስ እኔ ምን ያህል በንቲ ስለ ሸዋለ ሚኪያስ ተሾመ ከእናንተ ጋር ነበርን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም። እኔም አመሰግናለሁ ምን ያህል እግዚአብሔር ለአንተም ከአንተ ጋር በዚህ አገልግሎት ላይ በዚህ ስራ ላይ ላሉ ወንድሞችም ከሰው የማናገኘውን ከእሱ ብቻ የሚገኘውን የአይምሮ ሰላም፣ የህሊና እረፍት፣ የአካል ጤንነት ሰጥቶ አገራችሁን ህዝባችሁን እንድታገለግሉ ያድርጋችሁ። አሜን። አመሰግናለሁ። እግዚአብሔር ያክብርልን። ቻናሉ ኢቲአርት ሚዲያ ነበር። እኔ ምን ያህል በንቲ ከመላው ኢቲአርት ሚዲያ ባለሙያዎች ጋር ከእናንተ ጋር ነበርን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም።
ጋሻይ አሳምርልኝ እድሜ ዘመኔን አንተ ባርክልኝ በሞገስ ያሳደከኝ